በጣም አመሰግናለሁ። Thank you. በጣም አመሰግናለሁ. በጣም አመሰግናለሁ. እግዚአብሔር ያክብራችሁ። ቁጭ በሉ። በጣም ነው ማመሰግነው። ክብርት ከንቲባ፣ ክብሯን ሚኒስትሮች፣ ከሁሉ በላይ የዕለቱ የክብር እንግዳ የሆናችሁ ትውልድ ኢትዮጵያውያን እና ኢትዮጵያውያን እንኳን በሰላም ወደዚች ድንቅ ውብ አገር መጣችሁ። በዚህ መንገድ ለመገናኘት ያበቃን ለላችሁ ፈልጋለሁ። እናንተ ጠንቅቃችሁ እንደምታውቁት እንደ ኢትዮጵያ ያሉ ታሪክ እንደ ኢትዮጵያ ያለ ቅርስ ያላቸውና ልጆቻቸውን ቢጠሩ የማያፍሩ ሀገራት እንደዚህ አይነት ጥሪ ሲያደርጉ የመጀመሪያ አይደለም። በተለይ ዚዮኒዝም ወይም ጽዮኒዝም የሚባለው የትውልድ እስራኤላውያን ወደ ሀገር የመመለስ ጥሪ ከብዙ 10 ዓመታት በፊት የነበረ ሙቭመንት ነው። ትውልድ እስራኤላውያን ወደ ሀገራቸው የመመለስ ጥያቄ ሲቀርብ ሐሳቡ እስራኤል ሀገር ውስጥ ያሉ አይሁዶች በቁጥር አነስተኛ ስለሆኑ የተበተነውን ኃይል ለመሰብሰብ እና መሬት እየገዛን ምድራችንን እናስመልስ የሚል ሐሳብ ያለው ቢሆንም ከብዙ 10 ዓመታት ጥረትና ልፋት በኋላ ለመጀመሪያ ጊዜ አሁን በሸኘነው ዓመት በእስራኤል ሀገር የሚኖሩ አይሁዶች በውጭ ካለው ዲያስፖራ ለመጀመሪያ ጊዜ ቁጥራቸው በለጠ። እንቅስቃሴው ሲጀመር በጣም ጥቂት አይሁዶች በአገራቸው ይኖሩ ነበር። ቀስ እያለ ግን በልጆች በልጅ ልጆች እየሰራ ዛሬ በምድራቸው የሚኖሩ የአይሁድ ተወላጆች በውጭ ካሉት ቁጥር ልቆ አምና በከፍተኛ ሁኔታ ሲያከብሩት እንደነበር ይታወሳል። የኛ ዓላማ እንደዛ አይደለም። በውጭ ያሉ ጥቂቶች ናቸው። በሀገር ውስጥ ያለን በጣም እንበዛለን። የኛ ዓላማ ልጆቻችሁን እንዳናጣ፣ ሀገር እንዳላቸው፣ ታሪክ እንዳላቸው፣ እያደገች ያለች ውብ ሀገር እንዳላቸው እንዲያውቁና ከወዲሁ በየዓመቱ በሚደረገው ጥሪ ምናልባት ኢትዮጵያ ባጠረ ጊዜ ውስጥ ወደ ተሻለ ቁመና ስትደርስ እናንተን እንኳ ሙሉ በሙሉ ባናገኝ ልጆቻችሁን ግን ሙሉ በሙሉ ማስቀረት እንዲቻል ነው። ይሄ በጀርመን፣ በጃፓን፣ በተለይ በኮሪያ በስፋት የሚታይ ነገር ነው። ኮሪያ የትም ቦታ ብትሄዱ በአውሮፓ በአሜሪካ የተወለዱ ልጆች ናቸው ዘሆል ሀገሩን ይዘውት ያሉት። እና እኛም ልጆቻችሁን ስለምንፈልግ አሁን ስትሄዱ ልጆች ያላመጣችሁ ሰዎች ያያችሁትን ፎቶ የሰማችሁትን ታሪክ ድንቅ ሀገር እንዳላቸው በመንገር በሚቀጥለው ለመምጣት እንዲዘጋጁ የእናንተ ሀገር ፕሮግራም ይታወቃል። አሁን እንደዋዛ የጀመርነው ወደ ሀገር የመመለስ ጥሪ በ10-15 ዓመታት ውስጥ ተአምራ የሆነ ውጤት እንደሚያመጣ ጥርጥር የለውም። አንድ ብለን ጀምረናል። አንድ ብለን የጀመርነው እያደገ ይሄዳል። በእርግጠኝነት የምናገረው ዘንድሮ ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ ሰዎች ባላጋንን 90% እጅግ በጣም ደስተኛ ናችሁ። ምክንያቱም በልባችሁ የተሸከማችኋት ኢትዮጵያ እየፈረሰች እንደሆነች በተደጋጋሚ ባላችሁበት ሀገር ያሉ ሚዲያዎች ነግረዋችሁ ሲያበቁ ስትመጡ ጥላችሁ ያሄዳችሁት ጽዳት፣ ውበት፣ አዳዲስ መዋያ ስፍራ ይሄንን ቦታ ጨምሮ ማየት ለማንም ኢትዮጵያዊ የሚያስደስት ስለሆነ እንደምትደሰቱ ጥርጥር የለኝም። ምናልባት 10%ን ለምን ቀነስከው ያላችሁ እንደሆነ የመጀመሪያችን ስለሆነ ምናልባት አየር መንገዳችን
የታክሲ ሰርቪስ፣ የሆቴል ሰርቪስ እዚህ እንኳን ስትመጡ የፍተሻ ጉዳይ ረብሽዋችሁ ከሆነ ቢየ ነው። ይሄ ጅማሮ እንዲቀጥል ኢትዮጵያውያን በጥልቀት የማሰብ ብቃት መጠቀም መጀመር አለብን። በስሜት ብቻ ሳይሆን በማሰብ ኃይል ይህንን ነገር ማስቀጠል ተቋማዊ ማድረግ ያስፈልጋል። አንደኛው የኖ ሞር ሙቭመንት እስከዛሬ ድረስ አገራችን አትንኩ ነበር። ከዛሬ በኋላ ግን መልኩ መቀየር አለበት። ከዛሬ በኋላ በውጭ ያላችሁ ዲያስፖራ፣ ለጊዜው በአሜሪካና በአውሮፓ ሊሆን ይችላል፣ በኋላ በሁሉም ሀገር ያላችሁ በአንድ ድምጽ የምትደማመጡ፣ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ ባላችሁበት ሀገር ልክ እንዳይሁዶቹ ኢንፍሉዌንስ ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ፣ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል። ሞክራችሁ አይታችሁታል፣ ግን በቂ አይደለም። አሜሪካ ላይ ትግራይ ነኝ፣ አማራ ነኝ፣ ኦሮሞ ነኝ አያስፈልግም። አሜሪካ ላይ ኢትዮጵያውያን ናችሁ፣ አንድ ናችሁ፣ መቆም አለባችሁ። አንድ ሆናችሁ ስትቆሙ ዘንድሮ እንኳን በጥቂቱ ያያችሁት በብዙ እጥፍ ውጤታማ ይሆናል። አይሁዶች ቁጥራቸው ያነሰ ቢሆንም የሚሰሙት አንድ በመሆናቸው ነው። እኛ ደግሞ በባህልም በደምም በብዙ ነገር ከነሱ ጋር እንቀራረባለን ስለሚባል ቢያንስ መደራጀትን ከነሱ ተምረን ይበልጥ የምንደመጥ እንድንሆን አደራ ልላችሁ ፈልጋለሁ። ሁለተኛው ከልማት ጋር ተያይዞ ሰሞኑን በርካታ ሲምፖዚየም ላይ ስትሳተፉ እንደነበር ሰምቻለሁ። ያላያችኋቸው ፕሮጀክቶች አሉን። ለምሳሌ ጎርጎራ ላይ የምንሰራው ፕሮጀክት በሚቀጥለው 6 ወር ስትመጡ መስከረም ላይ ሙሉ በሙሉ ስራ የሚጀምር ነው። ይህ ጎርጎራ ላይ የጀመርነው ፕሮጀክት ስታዩት እና ሲጀምር ከደስታ በላይ ያበሳጫል። ይሄን የመሰለ ነገር እስካሁን ለምን ተቀመጠ ብሎ በጣም የሚያበሳጭ ነገር ነው። እውነት ለመናገር ሲሸልስ፣ ስዊዘርላንድ፣ በርካታ ሀገር ብትሄዱ፣ አሜሪካ እንኳን ብዙ እንደዛ የሚያምር ቦታ የለም፣ በርካታ ሀገር ብትሄዱ ብዙዎች በብዙ ዋጋ የሚዝናኑበት ቦታ ጎርጎራ ላይ አለ። ተራራ፣ ውሃ፣ ጫካ፣ እጅግ ውብ የሆነ መልክዓ ምድር እና ማራኪ የሆነ የአየር ንብረት ነው ያለው። ግን አልሰራንበትም። አሁን እኛ የጀመርነው 50-60 ሩም ያለው ሪዞርት ነው። ነገር ግን ጎርጎራ እንደምታውቁት በጣም ሰፊ ቦታ ስላለው ከእናንተ ውስጥ ሌላ ኢንቨስትመንት አያስፈልግም። በእናንተ ሀገር እንደምታውቁት ፕሮፐርቲ ኦን እንድታደርጉ በእኛ ዲዛይን፣ በእኛ ኮንትራክተር፣ በእኛ ስታንዳርድ አንዳንድ ቪላ፣ የዛ ሪዞርት አካል የሆነ ቪላ አቅሙ ያለው ሰው ይሰራና ከአመት ውስጥ 350 ቀኑን ልክ እንደ ማንኛውም ሆቴል እየተከራየ ገንዘቡን ለኦነሩ ይሰጣል። በአመት አንዴ ደግሞ እንደ ዲያስፖራ ስትመጡ አንድ ወር ለባለቤቱ ክፍት ሆኖ ማረፊያ ይሆናል። ይሄ የምታውቁት አሰራር ነው። ኮይሻ ላይ ያለ፣ ወንጪ ላይ ያለ፣ ገና የምናስባቸው በርካታ ቦታዎች ስላሉ ከአዲስ አበባ ጋር አትጨቃጨቁ እና ፕሮፐርቲ ኦን በማድረግ ቢዝነስ የሚያመጣ ስትመጡም ደግሞ ማረፊያ የሚሆን ነገር መስራት ከፈለጋችሁ በእጅጉ የተመቻቸ ሁኔታ ስላለ ብዙ አይደለም፣ $1,000,000 ብቻ ካላችሁ ነገ መጀመር እንችላለን፣ እያንዳንዳችሁ ማለት ነው። ይሄን የምልበት ምክንያት ፕሮፐርቲ ብቻ ኦን ማድረግ፣ አፓርትመንት ኦን ማድረግ ብቻውን በቂ አይደለም። የሚከራይ የሚሰራ ከሆነ እዛ ስላላችሁ ያግዝና በፍጥነት ወደ ሀገራችሁ እንድትመለሱ ስለሚያግዝ ጭምር ነው። እና እንኳን ደህና መጣችሁ፣ በመምጣታችሁም ደስተኞች ናችሁ። ሰሞኑን ትንሽ ውጅንብሮች ስላሉ ኢትዮጵያ ውስጥ ዲያስፖራውም በትንሹ ስላዘነ
ጥቂት ሐሳቦች መሰንዘር ፈልጋለሁ። በመጀመሪያ ዲያስፖራ ዝያለ ለምን ተደረገ ቢመለሱስ የሚሉ ሀሜቶች ሰምቻለሁ። እኛ እናንተን እንደምናስበው እንደ ቤተሰብ ነው እንጂ ስትመጡ ዋሽተን ስትሄዱ እናደርገው ነገር የለም። ብትሄዱም ብትመጡ እና ያ ሳቤ እናንተን አርቆ ከማየት ነው የሚመጣው። እኛ ለሁሉም ውሳኔዎቻችን 3 መሰረታዊ የሆኑ ክራይቴሪያዎች አሉ። ማንኛውም ነገር ስንወስን የዛሬውን እራት ከእናንተ ጋር መብላት እንኳን ስናስብ ከዚህ ጉዳይ አንጻር ምን ጥቅምና ጉዳት አለው ብለን ነው። አንደኛው ሉዓላዊነት። በኢትዮጵያ ሉዓላዊነት ለአፍታም የሚደራደር ስብእና ያለው ግለሰብም መንግስትም እንዳልሆነ ባለፉት ጥቂት ጊዜዎች ያየን ይመስለኛል። ስለዚህ አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ደሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን። ለምሳሌ ዛሬ እራት አብረን ስንበላ ከብሔራዊ ጥቅም አንጻር እነዚህ ሰዎች እያንዳንዳቸው 10 ሰው እንኳ በሚቀጥለው ዓመት ቢጋብዙ ከኢትዮጵያ ውጪ በመቶ ሺዎች የሚቆጠር በሚሊዮን የሚቆጠር ፈረንጅ ወደ ኢትዮጵያ ሊጋብዙ ይችላሉ። እኛ ደግሞ በሚቀጥለው ዓመት ሲመጡ ቢያንስ 4 ስታንዳርዱን የጠበቀ ሪዞርት አዘጋጅተን አዲስ አበባን ሞር አስውበን ስለምንጠብቃቸው በመጋበዛቸው አያፍሩም። ለኛም ለቱሪዝም ገበያ ያስገኙልናል፣ እነሱም ተጨማሪ ሰው ያመጣሉና ናሽናል ፍላጎቶቻችንን ለመመለስ በሂደት ያግዛል። ሁለተኛ እኛ ኢትዮጵያውያን ብንኳረፍ ብንጨቃጨቅ ደግሞ ስርዓት ያለን ተገናኝተን አብረን ለመብላት ለመነጋገር የማንቸገር በሀገራዊ ክብር ላይ በጋራ የምንቆም ሆናችን እዚህ ላላችሁ ብቻ ሳይሆን አኩርፎ ለቀሩትም ጭምር ትምህርት የሚሰጥ ስለሆነ ነው። እኛ ጠላት ብለን የፈረጅነው ሀገር የለም። አንድም ሀገር ጠላት ነው ብለን አልፈረጅንም። ነገር ግን ሐሳባቸው የማይስማማውን ሀገሮች አሉ። ፖሊሲዎቻቸው ቀደም ካልኳቸው መመዘኛዎች አንጻር የማይስማሙን አንዳንድ ሀገራት አሉ። ወጣ ገባ የሚሉ ሀገራትም አሉ። ነገር ግን የኢትዮጵያን ታሪክ የሚገነዘቡ ኢትዮጵያን የሚያከብሩ የኢትዮጵያን ወደፊት ተስፋ የሚገነዘቡ ደግሞ ሀገራት አሉ። እና የኛ አስተራር ከኛ ጋር ሐሳባቸው የሚስማማ ሀገራትን እናጸናለን፣ እንዳይበተኑብን እንዳይሄዱብን እናረጋለን። ከኛ ጋር ሐሳባቸው የማይስማማ ደህነታችን፣ ረሃባችን፣ ልንሻገር የማንችል መሆናችን የሚታያቸውን ሀገራት ደግሞ ተሳስታቸዋል። ነጻ የነበርን ነጻ ሆነን የምንቀጥል ምንም ደሃ ብንሆን ክብራችንን የማንደራደር ሀገር መሆናችንን ማወቅ አለባችሁ እያል ወደኛ ሐሳብ እናቀርባቸዋለን። በዚህ መንገድ ሐሳቦቻችንን የማያውቁ ሀገራት እኛም በትክክል ራሳችንን ስላልሸጥን እንነግርና እንመልሳቸዋለን። ጠላት የምንለው ሀገር ስለሌለ በመነጋገር እናምናለን። በነገራችን ላይ ናሽናል ዲያሎግ ኢትዮጵያ ውስጥ ይኑር ሲባል አንዳንድ አካላት ቅድመ ሁኔታ ያስቀምጣሉ። እንደዚህ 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 ከሆነ እንነጋገራለን ይላሉ። ቅድመ ሁኔታ ካለ እኮ ንግግር አያስፈልግም። የእነሱን ሰምተን በቃ እናረግላቸዋለን እንጂ ንግግር የሚያስፈልገው ኤክስትሪም ቶትስ አሉ። ቴብል ላይ መጥተው ተነጋግረን መሀል ላይ እናምጣቸው ለማለት ነው እንጂ እንደዛም ያለያየን ሐሳብ ከሌለ መነጋገር አያስፈልግም። በእኔ እምነት
ኢትዮጵያውያን ከጫፍ ጫፍ መገንጠልን አይፈልጉም ብዬ አምናለሁ። ነገር ግን 10 15 ሰዎች መገንጠልን የሚያምኑ ሰዎች ቢኖሩ ሐሳባቸውን ይዘው መጥተው መገንጠል አልጠቀመም አይጠቅምም ብለን አሳምነን ወደኛን መልሳቸዋለን እንጂ አታንሳው ሐሳብን አንላቸው። አንስተው እናሳምናቸዋል። ለምን? የማይጠቅም ሐሳብ ስለሆነ። እና ንግግርን ከውጭም ከውስጥም ስናስብ ትንሽ ልባችንን መክፈት ያስፈልጋል። የኛን አቋም ለማስረጽ ሳይሆን ሌሎቹን አድምጠን የሀገርን ጥቅም ሉዓላዊነትና ክብር እስካልነካ ድረስ ኮምፕሮማይዝ አድርገን አብረን ለመኖር ጭምር የሚያግዝ መሆን አለበት። የንግግሩ ፍሬ ሉዓላዊነታችንን የሚነካ ከሆነ ዋጋ የለውም። የንግግሩ ፍሬ ክብራችንን የሚነካ ከሆነ ዋጋ የለውም። ከዚያ በመለስ ንግግርን ግን መሻት መጥፎ አይደለም። እንደምታውቁት በአየር የተሞላ ፍኛና በንዴት የተሞላ ልብ አንድ ነው። በአየር የተሞላ ፍኛ በቀጣይነት አየር የምትመግቡት ከሆነ ይፈነዳል። በጥላቻ፣ በክፋት፣ በብስጭት የተሞላ ልብም በቀጣይነት ብስጭትን እየሰበሰበ ከሄደ ይፈነዳል። ከነዚህ ሁለት ነገሮች እድሜያቸውን ለማርዘም የሚያስፈልገው ከዛኛውም ንፋስ ቀስ እያሉ መቀነስ እንዳይፈነዳ ከዚህኛውም ብስጭት መቀነስ ያስፈልጋል። በዚያ መንገድ ነው በጤናና በሰላም ሀገራችንን ለልጆቻችን ማሻገር የምንችለው። በሰከነ መንገድ ማየት ጥሩ ነው። ዶንት ቴክ ኢት ፐርሰናሊ። ምንም የግል ጉዳይ አይደለም፣ ይሄ የጋራ ጉዳይ ነው። ተመካክረን ተወያይተን የሚሻለውን እየመረጥን መሄድ ይሻለናል። እንደዛ ከሆነ ኢትዮጵያን እናጽናለን። አባቶቻችን እንደዛ ነው ያደረጉት። ባይ ዘ ወይ እኛው እንደምን ተብተው አይመስላችሁ? እየጠየቁ እየጋበዙ እየቀረቡ ነው ሀገር ያጸኑት። እኔ አንድ ወዳጅ አለኝ፣ ሁላችሁም ታውቁታላችሁ፣ ሼክ መሐመድ ቢን ዛይድ የሚባል ወዳጅ አለኝ። የዩናይትድ አረብ ኤሚሬት ክራውን ፕሪንስ ነው። እንደኛ አይነት የፌደራል ሲስተም አላቸው፣ ግን ክራውን ፕሪንስ እሱ ነው። እና በአንድ ወቅት አብረን እያለን አንድ ወንድሙ ይደውልለትና የዱባዩ ሼክ መሐመድ ቢን ራሽድ ይፈልጉሃል ልምጣ ይላሉ ብሎ ይጠይቀዋል። ማለት ወይ ይልቃል ወይ ሽመልስ ልምጣ ብለው እንደመጠየቅ ማለት ነው። እና ጭቅጭቅ ይነሳል። ሼክ መሐመድ በፍጹም አይመጣም፣ ሰዓቱን ንገረኝና መጥቼ ነኝ ማናግርህ ባለህበት እንጂ አንተ አትመጣም ይለዋል። በኋላ ወንድምየው ሸምግሎ ጠያቂው ሰውዬ ባለበት ዱባይ እንዲቆይ ሆኖ ተጠያቂው አለቃው ወደ ዱባይ ይሄዳል ሊያናግረው። ሲመለስ ለምንድን ነው ያደረከው ይሄን አልኩት። አባቴ የተለያዩ ስቴቶችን አንድ ላይ አድርጎ ዩናይትድ አረብ ኤሚሬትስ የሚባለው የፈጠረው በማዘዝ ሳይሆን በመታዘዝ ነው አለ። እና አብረን ለመኖር አንዳንድ ጊዜ መታዘዝ ያስፈልጋል። በዚያ መንገድ አገር ማጽናት ጠቃሚ ነው። ከእናንተ ሀገር ታሪክ ደግሞ አንድ ነገር ለማንሳት የናዚን የጀርመኑን ግጭት ሁላችሁም ታውቃላችሁ። ከአምስት ሚሊዮን በላይ የአይሁድ ዜጎች የፈጀ ነው። በኋላም ጃፓን የሁለተኛው ዓለም ጦርነት ከመቀላቀሏ ትንሽ ቀደም ብሎ ፐርል ወደብ የተባለውን የአሜሪካን ቤዝ መታ። የተቀሰቀሰው ጦርነት ብዙ ሚሊዮን ሰዎች ቀጥፏል፣ ከተሞች አፍርሷል፣ ሀብት ንብረት አውድሟል። እና ያንን ጦርነት ያሸነፈው ሰው ትሩማን ይባላል። ፕሬዚዳንት ትሩማን ይባላል የአሜሪካው ፕሬዚዳንት። ካሸነፈ በኋላ አውቶማቲካሊ ያደረገው ማርሻል ፕላን አውጥቶ በጣም ግዙፍ የሆነ ሀብት አውጥቶ እነዚህን ሀገራት መገንባት ነበር። ከብዙ ቆይታ በኋላ በዚያ ጦርነት የሚያስደስት ነገር ምንድን ነው ሲባል ጦርነቱን ማሸነፌ ሳይሆን አሜሪካ እንደ ጠላቶቻችን የሞራል ዝቅጠት የሌለባት ሀገር መሆኗን በግንባታ ማሳየት መቻሌ ነው አለ። ካሸነፍኩ በኋላ ባደረግኩት ቸርነት ባደረግኩት መልካም ነገር ለልጆቻችን
የአሜሪካን ታላቅነት የሚያምን ጠላት የጠላት ሀገር ሆኖ የአሜሪካ ልዕልና የሚቀበል የጠላት ሀገር መፍጠር መቻሌ ይበልጥ ያስደስተኛል አለ። በጦርነቱም በሰላሙም በማሸነፉ ማለት ነው። ይሄ በጀርመንና በአሜሪካ መካከል በጣም ሰፊ ዲፈረንስ አለ። በጀርመንና በጃፓን መካከል በጣም ሰፊ ዲፈረንስ አለ። በእኛና በትግራይ ተወላጆች መካከል ግን ያን ያክል ዲፈረንስ የለም። በእኛና በቲፒኤልኤፍ መካከል ዲፈረንስ አለ። ስለዚህ ምን ወስነው ውሳኔ ቲፒኤልኤፍን ታሳቢ ያደረገ አይደለም። ምን ፈልገውን ለጊዜው ብዙ ያልተረዳንን የትግራይ ህዝብንም ጭምር ሀገር ይሻላል ማለት ነው። በዚህ መንገድ ነው ሀገር እናጸናው። የአምስት አመት ኮንትራክት ደግሞ የሰጣችሁን ሀገር እንድንበትን ሳይሆን ሰብስበን ለልጆቻችን እንድናስረክብ ጭምር ነው። እና የተከበራችሁ ትውልደ ኢትዮጵያውያን፣ እናንተ በሀገራችሁ በጣም ብዙ ነገር ታውቃላችሁ። እንድታስተምሩ የምንፈልገው ነገር እንደነዚህ አይነት መልካም ልምዶችን ለኢትዮጵያውያን ማስተማር ነው። ይቅርታ በምንም መንገድ ትናንትናን አይቀይርም። የይቅርታ ዋና ዓላማ ነገን ለማቅናት ነው። ትናንትማ ሆነ እኮ ስንቶች ሞቱ፣ ስንት ንብረት ሀብት ወደመ፣ የሚቀየር ነገር የለውም። ነገ እንዳይበላሽ ለማቅናት ነው ይቅርታ የሚመጣው እንጂ ትናንትና ሸዋሮቢት ላይ ምንም በደል አልተፈጸመም ለማለት አይደለም። ተፈጽሟል፣ ግን በደል በደልን እየወለደ እንዳይሄድ እና በእልህና በእብሪት አገር እንዳይፈርስ ነገን ለማቅናት ነው ይቅርታ የሚደረገው፣ ሰው የሚፈታው። ከዚህ ጋር ቢያያዝ ጥሩ ይመስለኛል። አንዳንዶች በተለየ መንገድ ተበዳይ ሆነው ይቀርባሉ። ከእስር የተፈቱ ሰዎች ስለ ግል ቂም ከሆነ ከኔ በላይ የሰደቡት ከኔ በላይ ያዋረዱት ሰው የለም። በግል ከሆነ ጉዳዩ ያን ኮምፕሮማይዝ የምናደርገው የትልቅ ሀገር ኃላፊነት እጃችን ላይ ስለወደቀ በትልቅ ሀገር ልክ መመላለስ ስለሚኖርብን መሆኑን መገንዘብ ያስፈልጋል። ምናልባት በቀደም እኛም ደንግጠን ነበር የሚል ነገር መከላከያ ተናግሬ ብዙዎች ጥያቄ አድርገዋል። ዲያስፖራዎች እንኳን ይገባቸዋል ግን እና ይገርማቸዋል። እኛም ደንግጠን ነበር እና እኛም ደንግጠን ነበር ስል እኔም ደንግጬ ነበር፣ አንዳንድ ጓደኞቼም ደንግጠው ነበር። ነገር ግን እኔ እስከዚች ዕለት ድረስ እስረኞች ከተፈቱ በኋላ ጥሩ እርምጃ ነው የሚል ሰምቻለሁ። ሲታሰሩም እሰር ያለኝ መንግስት የለም፣ ሲፈቱም አንድም መንግስት የጠየቀኝ የለም። በነገራችን ላይ አንድም መንግስት እነዚህ ሰዎች ታስረዋልና ፍታ ብሎ የጠየቀኝ መንግስት የለም። ይሄም ነገራችሁ እውነት ነው። ከውጮች ጋር የሚያያዝ ጉዳይ አይደለም። ነገር ግን እስረኞቹን በሚመለከት እኛ ውስጥ በጣም ብዙ ንግግሮች ነበሩ። ሁሉን አላነሳም፣ አንድ ሁለቱን ብቻ ላንሳላችሁ። ለምሳሌ ደብረ ሲና ደርሰው እያሉ ጥቂት አመራሮች አሁን እስረኞች እንፍታ፣ ወያኔዎች ገብተው ከሚፈቷቸው እኛ እንፍታቸውና ኃይላችንን ሰብሰብ አድርገን አገራችን እንከላከል የሚል ሀሳብ በቅንነት ያነሱ ሰዎች ነበሩ። ትላልቅ ኃላፊዎች አይደረግም፣ ወያኔ አዲስ አበባ እንዳይገባ እናደርጋለን፣ አይገባም፣ ከገባ ግን ራሱ ይፈታታል እንጂ የኢትዮጵያን ክብር በሚያዋርድ መንገድ እየተሸነፍን ነውና ብለን አንፈታም ብለን ወሰን። ለምሳሌ አንዱ እና ትንሽ ዋል አደር ያለ ጉዳይ እንደሆነ እንዲገባችሁ ብዬ ነው። ሁለተኛው የብልጽግና ስራ አስፈጻሚ ጽሑፍ አዘጋጅተን ካወያየነው ከወር በፊት ነው። አዲስ ሰርፕራይዝ አይደለም ለኛ። ተወያየንበት ያዋጣል አያዋጣም ብለን
አሁን መንገር ለእናንተ የሚያስቸግሩኝ ጉዳዮች አንስተን በዚህ በዚህ መንገድ ይጠቅመናል። የግልቂም አይደለም አገር ማጽናት አለብን። ጠላት ምናዳክመው በመውጋት ብቻ ሳይሆን አንዳንዴም መልካም ነገር በማድረግም ጭምር ነው ብለን ተወያየን። በሉ ይሄ ውይይት እስከታች ድረስ ይቀጥል ብለን አዲስ አበባ እንኳን ማስተዋውሰው የሃይማኖት አባቶች፣ ባለሀብቶች፣ የተወሰኑ ምሁራን ሁሉም ክልል ተወያይተውበታል። አሁን ደርሶ ድንገት ሆነብኝ የሚለው ጉዳይ ተቀባይነት የለውም። ተወያይተንበታል ከወር በላይ አዲስ ነገር አይደለም። ወር ከቆየ በኋላ አንዳንዶች አዎ ተወያይቻለሁ ግን እንትና አልመሰለኝም እኔ ገለን ያልጠበቅኩም ይላሉ። እነቱን ለመናገር ፖለቲካሊ እስረኞችን በመፍታት እነዚህን ጉዳዮች እናሳካን ያለው እንጂ እነማን ይፈቱ የሚለውን በቀደም ህዳሴ የሚኒስትሮች ስብሰባ እስካደረግንበት ቀን ድረስ እኔ ማላቅ ወስነናል ንፍታ ብለን አቃቢክ ሲያጠና ቆይቶ ዝርዝር አመጣል። እንንተናማ አይቻለም እንንተና ይቻላል እንንተና አይቻለም ተጨቃጭቀን የተወሰኑ ሰዎች ላይ ወስነን መጣ። ግለሰቦች አልነበሩም። የንግግሩ ማዕከል ይሄ ጀስቸር ያስፈልጋል፣ ይሄ ማግናኒሚቲ ያስፈልጋል። ዝም ብሎ ድርቅ ያለ ነገር ብቻ አርገን ሀገራችን እንዳንጎዳ የሚል ነው ሐሳቡ። አሁን በተፈቱ ሰዎች እኔ የተማርኩት ትልቁ ትምህርት እንኳንም ለዲሞክራሲ ብዬ እንኳንም ዲያስፖራዎች እንዳይከፋችሁ ብዬ እንኳንም አንዳንድ ኢትዮጵያ ወዳድ አክቲቪስቶችና ነጋዴ ዩቲዩበሮች እንዳይከፋቸው ብዬ የጦርነት እቅድ ያላወያየኋችሁ። አወያይቻችሁ ቢሆን ኖሮ እውነቴን ነግራችሁ የጦርነት እቅዱን ተወያይተን ቢሆን ኖሮ እስካሁን ደብረሲናና ደብረ ብርሃን ውጊያ ነበር፣ አንለቀቅም ነበር። ምክንያቱም በጣም እቅዱ ምቹ አልነበረም። በጋሸና ግንባር ሄደን ፈንጅ ካለ ረግጠህ ቶክስ እንደዚህ አቀናይተህ በዚህ መስመር ገብተህ ሞተህ በዚህ ሰዓት ውስጥ ጋሸናን ትይዛለህ የሚል ነው ውይይቱ። ወደ ጭፍራ ቡርቃ ስንመጣ ይለያያል ባህሪው። ለምሳሌ ከቡርቃ ባቲ በቀጥታ ብትሄዱ በጣም አጭር ነው። የሄዳችሁ ያላችሁ መስኛል በቅርቡ። እኛ ግን በቀጥታ አልተጓዝንም። በግራ በኩል አስፍተን 2-3 ቀን የሚፈጅ መንገድ ተጉዘን፣ ምክንያቱም ባቲ ከፍታ ቦታ ላይ ስላለ ቀጥታ ከሄድን ጠላት ዘም ላለ ጊዜ ሊከላከል ይችላል ብለን ስላሰብን በግራ አስፍተን ስንጓዝ ማታ ማታ ስንጓዝ ያው በረሃው እንዳያችሁት ሸዋማ ነው፣ አያስኬድም። አይታችሁታል ብዬ ተስፋ አደርጋለሁ። ማታ ማታ መጓዝ አይቻልም፣ እሾህ አለው። ቀን ቀን ስንጓዝ ከፍተኛ በረሃ አለው፣ መንገድ የለም፣ ውሃ የለም። ወታደሩ ሽንት እየጠጣ ነው የተጓዘው። ለምን ተደረገ ያላችሁ እንደሆነ ሴንትራል ኮማንዱ አጠቃላይ እቅዱን ቢያቅም የጋሸና ስፔሲፊክ እቅድና በምስራቅ የነበረው እቅድ ይለያያል። ከሁሉ በላይ ደብረሲናና እዚህ በሸዋ የነበረው ደግሞ በጣም የተለየ ነው። በሸዋ የነበረው ባለበት አቁም ነው የሚያውቀው። ባለበት ተከላክለህ አቁም ብቻ ነው የሚያውቀው። እኛ የፈለግነው ቡርቃን ከመያዛችን በፊት ከካዛኪስታን በኋላ ሀርቡን ቆርጠን ኮምቦልቻን እና ደሴን ኮምፕሮማይዝ ማድረግ አለብን። ምክንያቱም እንደሌላው ቦታ እየገፋን ከሄድን ቀናት ስለሚወስድ ኮምቦልቻና ደሴን ጠላት ያጠፋቸዋል እና ማጥፋት እንዳይችል አስደንግጠን ነው ማውጣት ያለብን ብለን ሀርቡ ቆርጠን የገባ ነው። ሀርቡ ለመቁረጥ 90 ኪሎ ሜትር መጓዝ ነበረበት። እዝ ሙሉ መንገድ የለም መነግራችሁ በዛ በረሃ ውስጥ። ይሄን እቅድ ተወያይተን ቢሆን ኖሮ ተሳስተሃል፣ ጋሸና ላይ መስበር አያስፈልግም፣ በደብረ ሲና መጀመሪያ እናድርግ ስትሉ ስራው ሳይሰራ ይቀር ነበር። ምን ለማለት ነው? አሁን በወሰነው ውሳኔ ሂደቱን ለእኛ ተውት፣ ውጤቱን ብቻ እናንተ እና መመዘኛው ውጤት ከሆነ ብቻ ነው መልካም የሚሆነው። ሂደቱ አንዳንዱ ጉዳይ ለንግግር ስለማይመች ያው ለአምስት ዓመት እናንተም ባትመርጡን የእናንተ ወላጆች መርጠውናልና እና እርግጠኛ ሆኜ የምነግራችሁ ውጤቱ ያማረ ይሆናል። ባሳየነው ጀስቸር የተሻለ ነገር ይመጣል። ነገር ግን በዚህ ጩኸት ውስጥ በጣም ብዙ ድምጾች ይቀላቀላሉ።
አንዳንዶች እዚህም ፍለፊትም ማያቸው በጦርነቱ ጊዜም ሲፋለሙ የነበሩ ሰዎች ቢቆጡ ቢደነግጡ ቢቃወሙ ምንም ችግር የለም። እነሱም ማስተናገድ በደስታ። ነገር ግን ጦርነቱን ስናደርግ ጦርነቱ አያስፈልግም አትዋጉ ሲሉ የነበሩ ሰዎች አሁን ትናንትናን ረስተው ዛሬ ደግሞ ከሳይ ሲሆኑ ትንሽ ኢትዮጵያዊ ስለሆን እናፍርባቸዋለን። ያሳፈራል እሱ። እና በአንድ ወቅት ለዚህ ሁኔታ የሚመች ሜታፎር ስላለኝ እግረ መንገድም ለእናንተም ልምድ እንዲሆን፣ በአንድ ወቅት አንድ ንጉስ ከንግስቲቱ ጋር ንፋስ ለመውሰድ ትንሽ ወጣ ብለን እንምጣ ብለው ውሃ አካባቢ ይሄዳሉ። እና ሄዱበት የውሃ አቅራቢያ አንድ አሳ አስጋሪ አሳ ለማጥመድ ይፍጨረጨራል። ንጉሱ በማስተዋል ያየዋል። ከብዙ ድካም በኋላ አንድ አሳ አስጋሪው ሲያወጣ ንጉሱ አሳውን በጣም ስለወደድኩት ያምጣልኝና ልግዛው ይላል። አብሮት የነበሩ ሰዎች ጠሩት ሰውየውን። አሳ አስጋሪው አሳውን ይዞ መጣ። ንጉሱ በጣም አሳ ወድጀዋለሁ ብሎ 4000 ብር ከፍሎት አሳውን ይወስዳል። ንግስቲቱ በጣም ይበሳጫሉ። 4000 ብርን የሚያክል ገንዘብ ለአንድ አሳ እንዴት ይሰጣል ብለው ገና አሳ አስጋሪው አሳ አስረክቦ ብሩን ሲቀበል ፊታቸውን አይቷል። ንጉሱ ሳቅ ይላሉ፣ ንግስቲቱ ደግሞ አኩርፈዋል። እና ከዛ አካባቢ ሸሸት ሲል ንግስት ይቆጣሉ። እንዴት አንድ 14000 ብር ይገዛል ሲሉ ንጉሱ አሁን እኮ ገዛሁት ጭቅጭቅ አያስፈልግም ሲል ግድ የለህም መላ ፈልጌ እንመልሰዋለን ይላሉ ንግስቲቱ። እሺ መላው ምንድነው ሲባሉ አሳ አስጋሪውን ጠርተን አሳው ወንድ ነው ወይስ ሴት ነው ብለን ጠይቅና ወንድ ካለን አይ እኛ የፈለግነው ሴት ነው መልስልን እንለዋለን፣ ሴት ካለን ደግሞ አይ እኛ ወንድ ነው የፈለግነው መልስልን እንለዋለን ይሉና ንግስቲቱ ንጉሱም ተስማምተው አሳ አስጋሪው ይጠራል። ሲጠራ ይሄን ጥያቄ ይጠየቃል። ቀደም ብሎ ስለገባው አዝማሚያውም ስላወቀ አይ ንጉስ ስለወደዱት የኔ አሳ ጾታ የለውም ይላል። ንጉሱ በጣም ይደሰቱና 4000 ብር ይጨምሩለታል። 4000 ብር ሲጨምሩለት አጋጣሚ ለማመስገን ጎንበስ ሲል ከኪሱ 10 ሳንቲም ትወድቅና ቅልቅል እያለች ድምጽ እያሰማች ትሸሻለች። ይሄ 8000 የወሰደ አሳ አስጋሪ እየተንከባለለ መሬት ላይ ሳንቲሟን ይፈልጋል። ምንጣፎች ነበሩ፣ ምንጣፍ ያነሳል። ንግስቲቱ ተወሳጭተዋል በቅድሙ ውሳኔ። ይሄን የሚያክል ገንዘብ ወስደ ለአስር ሳንቲም እንዲህ አካባቢውን እያተረማመስ ትፈልጋለህ ወይ ብለው ይጠይቁታል። ንግስት ሆይ እኔ እኮ ለሳንቲሙ አይደለም በቂ ገንዘብ ወስጃለሁ፣ እዚች ሳንቲም ላይ የንጉሱ ፎቶ አለ እና የንጉሱ ፎቶ ወድቆ የእሳቸውን ብር ወስጄ መሄድ እኔ ልቤ አልፈቀደም ሲል አሁንም ንጉሱ 4000 ብር አውጥቶ ይሰጣል። እና ንግስቲቱ ይሄ ነገር ከቀጠለ ያለው ነገር ሊወሰድ ስለሆነ ጭቅጭቁን ባቆም ይሻለኛል ብላ አሳ አስጋሪውም 12000 ብር ወስዶ ሄደ። የዚህ ስቶሪ ፍሬ ነገር ምን ያላችሁ እንደሆነ ኢትዮጵያ እኔ እናንተ አሳ አስጋሪ ነን። ስራችንን በሀገራችን ነው እየሰራን ያለነው፣ ማንም ጋር አልሄድንም። ጠገብ ያሉ ናቸው መጥተው ለማየት እኛ አካባቢ የመጡት እንጂ እኛ ከኢትዮጵያ ውጭ አንድ ሜትርም አልተጓዝንም። ቦታችን ላይ ስራችን እየሰራን እያለን አሁን ማገዝ የሚችሉ መከልከል የሚችሉ ሀገራት ምናልባት የወደፊት ኢትዮጵያን ብቃት ፖቴንሻል ያዩ ሀገራት በቅርብ ሁኔታውን ሲከታተሉ ቆይተው ትናንሽ ነገር እናድርግ ሲሉ ጠላቶቻችን በንግስቲቱ የተመሰሉት እስረኛ ስንፈታ ቀድሞ የጮኸው እኮ የተፈታለት አካል ነው። ይህን ታውቃላችሁ?
ቀድሞ የጮሆ የተፈታለት አካል ነው። ምክንያቱም እስረኛ ባንፈታ ኖሮ እናንተም እግረ ደረቅ ተሆኑ ነበር። የኤዩ ሳሚት ቢያንስ ይሰረዝ ነበር። እግረ እርጥብ ሆናችሁ አገራችሁ መጣችሁ። የዘንድሮ ኤዩ ሳሚት አፍተር 2 ዊክስ የሚካሄደው ፊዚካሊ እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄደው በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የኤዩ ሳሚት እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም። እናንተ እግረ እርጥቦች በኪሳችሁ ካመጣችሁት በላይ የኢትዮጵያን ክብር በማስመለስ የነበራችሁ ሚና ከፍተኛ ከፍተኛ ስለሆነ አመሰግናለሁ። አመሰግናለሁ። እጭ በሉ። ከፍተኛ ስለሆነ የንግስቲቱን ጩኸት ለቅሶ አታድምጡ። እኛ አሳስጋሪዎች በእያንዳንዷ ውሳኔ ስሙን የማያተርፍ ከሆነ አናደርግም። ለትርፍ ነው የምንሰራው። ትርፉ ደግሞ ሉዓላዊነት፣ ናሽናል ኢንተረስት እና የሀገር ክብር ነው። ይህን ኮምፕሮማይዝ የሚያደርግ ስራ አንሰራም። ለዚህ ደግሞ መቼም አንጠረጠርም። ቢያንስ አሁን ያልኩበት ምክንያት ከዚህ ቀደም ያጠራጥራል። ውጡ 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 ብለው ሲጨቀጭቁን እኮ እኛ እንሞታለን እንጂ የእናንተን ፕሮፓጋንዳ ኢትዮጵያ ውስጥ አይፈጸምም። ስለዚህ በዩቲዩብ እና በፌስቡክ የምትሰማቸው ንግስቶች ብዙ ነገር እንዳናገኝ የሚፈልጉ ናቸው። ሁለተኛው ሐሳብ ከዚህ ጋር የሚያያዘው እኛ ብዙ የተሰጠን ብዙ የተደረገልን ለምስጋና ጊዜ እንኳን ያላገኘን ህዝቦች ነን። እኔ አሸንፊያለሁ ብዬ በእብሪት ምወጠር ምስኪን አይደለሁም። እንዴት እንዳሸነፍኩ አቋለሁ። ፈጣሪ ከኔ ጋር ባይሆን ኖሮ አይሆንምና እና አመሰግናለሁ። ይኸውላችሁ ወታደሮች ተዋክተናልና ማረግ አምጣሉ። የተፈናቀሉ ሰዎች መልሱን አሉ። የተጎዱ ሰዎች ምታቆሱን ጠየቁ። እሱም ይጠይቃል። እስረኛ ፈታ ነው የሚለው እና እኛ ብቻ ታግለን የምትሉ ሰዎች እውነት ነው ታግላችኋል። ከእናንተ በላይ ግን ከኔ ጋር የታገለውን ስለማቀው እናንተን ብቻ አላደምጥም ለማለት ነው። አሁን የሚያስፈልገን ጊዜና ሀብት ነው። ጊዜና ሀብት በእጅጉ ያስፈልገናል። አንደኛ የደረሰብንን ስብራት ለመጠገን፣ የቆሰሉብንን ሰዎች ለማስታመም፣ የፈረሰብንን ሀብት መልሰን ለመገንባት ጊዜና ገንዘብ ያስፈልጉናል። በጦርነቱ ጊዜ ከሀገር ክብር ሞት እንዳልነው፣ አሁን ደግሞ ከሰፈር ጭቅጭቅ ግንባታ ያስፈልጋል። እና ይገርማችኋል፣ ሰሞኑን በዚች 3-4 ሳምንት እናንተ እየመጣችሁ እያላችሁ በዚህ ሁሉ ጭቅጭቅ ውስጥ ከደብረ ሲና እስከ ቆቦ ባለው ብቻ ትናንሽ ፋክቶች ለመስጠት በጥቂት ሳምንታት ውስጥ ከሁለት ሶስት ከተሞች ውጪ 100% ሊባል በሚችል ደረጃ የቀሩን ከተሞች አሉ፣ መብራት መልሰን ጠግነናል። መብራት መልሰን ስንጠግን የመብራት ኃይል ኩባንያው ከፍተኛ የገንዘብ ችግር ስላለበት ከባንክ ተበድረን በጥቂት ሳምንታት
የቀሩ ከተሞች አሉ፣ ግን አብዛኛውን መብራት አስገብተናል። ሁለተኛ 100% ስልክ መልሰን ስራ አስጀምረናል። ሶስተኛ በአማራ ክልል ብቻ 1.4 ገደማ ዜጎቻችን ተፈናቅለዋል። ከነዚህ ውስጥ በዚሁ 2-3 ሳምንት 1.2 ሚሊዮን ወደ ቀያቸው መልሰናል። 200,000 ገደማ ወደ አደርቃ ያሉ አሉ። በዛ ሳይድ ያለው ነገር ትንሽ ስራ ስለሚፈልግ ከደብረ ሲና እስከ ወልዲያ ያለው ግን ተመልሷል። ተመልሷል ማለት ባለበት በቤቱ በቀየው ብዙ መታገዝ የሚፈልግ ነው። ነገር ግን ስራ ነበር ለማለት ነው። ሆስፒታል ከዚህ እስከዛ ባለው ርቀት ውስጥ 40 ሆስፒታሎች አሉ። 40ውም ሆስፒታል ቤዚክ ሰርቪስ ጀምሯል። የሚቀሩት ነገሮች አሉ። ወደ ተሟላ ሰርቪስ ለመድረስ ግን ቤዚክ ሰርቪስ 40ውም ሆስፒታል ጀምሯል። ከዚህ እስከዛ 400 ጤና ጣቢያ አለን። ከሞላ ጎደል ጤና ጣቢያዎቻችን ቤዚክ ሰርቪስ ጀምረዋል። ይሄን የፌደራል እና የአማራ ክልል መንግስት በከፍተኛ ቅርበት አሁን ያለው የአማራ ክልል መንግስት ቲም ልማት የሚናፍቅም ስለሆነ በከፍተኛ ርብርብ የተሰራ ስራ ነው። ከዚህ ውጪ ንግድ ባንክን ብቻ ብንወስድ ከደብረ ሲና ጀምሮ እስከ ቆቦ 140 ብራንቾች ንግድ ባንክ አሉ። 140ውን ብራንቾች ጉዳት ደርሶባቸዋል። እነሱም መልሰን ጠግነን 120ው ዛሬ ሰርቪስ እየሰጡ ነው። 20ው ምናልባት በጥቂት ሳምንታት ውስጥ ስራ ይጀምራል። ስለዚህ መልሶ ግንባታ ጊዜ፣ ገንዘብ፣ እቅድና አመራር ይጠይቃል። ውጊያው አመራር ዲማንድ እንደሚያደርገው ሁሉ ይሄም ካልተመራ በስተቀረ ባጠረ ጊዜ ውስጥ መልሶ እንደዚህ አይነት ስራ መስራት ያስቸግራል። ለነዚህ ስራዎች እንኳን ሲባል ጊዜና ሀብት ያስፈልጋል። መልሰን ማለት የተፈናቀሉ ሰዎች አሁን በጣም ብዙ ድጋፍ ያስፈልጋቸዋል። ሆስፒታሎቻችን በቂ እቃ የላቸውም፣ ተዘርፈዋል። ጤና ጣቢያዎቻችን እቃ የላቸውም። የጀመርነውን ሰርቪስ ሞር እያሳለጥን ወደሚጠበቅበት ስታንዳርድ እስክናመጣ ድረስ ሰፋፊ ስራ ከፊታችን እንዳለ ሁላችንም መገንዘብ ያስፈልጋል። ውጊያ ብቻ ሳይሆን ሀገር መገንባት ያስፈልጋል። ብዙዎቻችሁ የዛሬ 4-5 ዓመት ከኢትዮጵያ ወጣችሁ፣ በእርግጠኝነት ዩኒቲ ፓርክ፣ እንጦጦ፣ ፍሬንድሺፕ፣ ምናልባት መከላከያ የመጎብኘት ቻንስ ካገኛችሁ፣ ኢንሳን ካያችሁ፣ የአዲስ አበባ ስትሪት ላይ ያለውን ጽዳት በእርግጠኝነት የዛሬ 5 ዓመት አልነበረም። ታውቁታላችሁ ይህን ነገር። ኔክስት ስትመጡ ግን ይሄ ራሱ የሚጠብቃችሁ ከሆነ ዋጋ የለውም። ብዙ ነገር መዘመንና መሻሻል አለበት። ገና ብዙ ያልሰራ ነው ስራ አለ። እነዛን ስራዎች እንድንሰራ የተከልናቸው ነገሮች እንዲበቅሉ ምን ያስፈልጋል ያላችሁ እንደሆነ ጊዜና ሀብት ያስፈልጋል። ጊዜና ሀብትን ለማግኘት ደግሞ ሽሚያ ነው፣ ቀላል ነገር አይደለም። ለምሳሌ ውጊያን በአንድ ወር ማዘግየት ከተቻለ አንድ ወር በጣም ብዙ ስራ የሚሰራበት ጊዜ ነው። እሱን ሁሉ ታሳቢ ማድረግ ያስፈልጋል። ዲፕሎማሲ በሚመለከት ኢትዮጵያ ትልቅ ሀገር ናት። 100 ምናምን ሚሊዮን ህዝብ አላት። የሊግ ኦፍ ኔሽን መስራች አባል ሀገር ናት። ብቸኛው የአፍሪካ ሀገር ኤዩ መስራች ናት። በኢትዮጵያ ልክ ወዳጆቻችንን እያስረዳን እያሳመን ወደ ቦታው መመለስ ያስፈልጋል እንጂ ዝም ብለን እንደ ጎረምሳ ብቻ አይሆንም። በክብራችን ሲመጡ የነበረን ጽናት እንደተጠበቀ ሆኖ ከዚያ በመለስ ደግሞ ንግግር ያስፈልጋል። እንግዲህ እድለኛ ከሆናችሁ ከፊታችን በጣም ትላልቅ አገራዊ ፕሮጀክቶች በሚቀጥሉት ሳምንታት ጊዜ ሲመቻች ምርቃቶች እንጀምራለን። ለምሳሌ ኮመርሻል ባንክ በጣም ድንቅ ሆኖ ተሰርቷል። ካልጎበኛችሁ እንድትጎበኙ በዚሁ አጋጣሚ ላበረታታችሁ እፈልጋለሁ። በጣም ድንቅ ስራ ነው። ኮመርሻል ባንክ ይመረቃል። ሌላ ብዙ ያዋጣችሁባቸው ፕሮጀክቶች ምርቃት ይኖራል። በዚህ ጊዜ ውስጥ እኛ ጩኸት አንፈልግም። ሌላውን አረጋግተን ስራዎቻችንን መጨረስ እንፈልጋለን እና ዲፕሎማሲውን በዚህ አይን ቢታይ ኢትዮጵያን የሚመጥን ዝግጅት ያስፈልጋል። ከሰሞኑ የወታደር ማዕረግና ክብር ጋር በሚያያዝ ከእስረኞች መፍታት በላይ እጅግ ያሳዘነኝ ስሞታ ከወታደሮች ጋር የሚያያዘው ነው። የኢትዮጵያ መከላከያ ሰራዊት
ቀደም ብዬ እንዳነሳሁት በዚህ ውጊያ የገጠመን አይነት ፈተና ገጥሞት አያውቅም። ከጣሊያን ሲዋጋ ኢትዮጵያና ጣሊያን፣ ከሶማሌ ሲዋጋ ኢትዮጵያና ሶማሌ ናቸው የተዋጉት። በደርግና በወያኔ የነበረውም ውጊያ እንደምታውቁት የደርግና የወያኔ ነው እንጂ የራሱን መከላከያ አፍርሶ ኢትዮጵያን አፈርሳለሁ እያለ ከመጣ ኃይል ጋር አልነበረም። ጣሊያን እንኳን ኢትዮጵያን ገዛለሁ እያለ ነው የመጣው እንጂ አፈርሳለሁ እያለ አልመጣም። ሁለተኛው የመጣው ጠላት ብቻውን አልመጣም። በጣም ብዙ የሚጋልቡት ኃይሎች ነበሩ። አሁን ያሉ የመከላከያ አመራሮች ከጡረታ ከተባረሩ የተመለሱት እና መከላከያ ውስጥ የነበሩት አሁን ያለው ሴንትራል ኮማንድ የሚባለው ቲም ሲሾም ኢትዮጵያ ውጊያ ውስጥ ነበረች። ጦርነት ከተጀመረ በኋላ ነው ቺፍ ኦፍ ስታፍ፣ ዲፒቲ ቺፍ ኦፍ ስታፍ ምናምን የሾም ነው እንደምታውቁት። አንድ አመት እየተዋጋን በአመት ጊዜ ውስጥ ኢትዮጵያን ከመፍረስ መታደግ ብቻ ሳይሆን ባለፉት 30 አመታት ከነበረን የሀገር መከላከያ ሰራዊት ቁጥር አንጻር ምንም ሳይጋነን ሁለት እጥፍ የሚበልጥ ኃይል ገንብተዋል። ባለፉት 30 አመታት ከነበረን ኤርፎርስ ምንም ሳላጋነን 10 20 30 እጥፍ የላቀ ኤርፎርስ ገንብተዋል። ይሄን እያደራጁ ነው ኢትዮጵያን ከመፍረስ የታደጉት። ብዙዎቹን ፈንጅ ርገጥ ብለው ያዋጉ ማለት ስናዋጋቸው አንተ ኦሮሞ ነህ አንተ አማራ ነህ አላልናቸው። ኢትዮጵያዊ ነህ ብለን ነበር ሙቱ ያልናቸው። አሸንፈው ሲመለሱ ግን እንትና ኦሮሞ ነው እንትና አማራ ነው የሚሉ ሰዎች ሲሰማ በጣም ልብ ያዝናል። ለሀገር መከላከያ ጀነራሎች በዚሁ አጋጣሚ ማስተላልፈው ሜሴጅ፣ እናንተ ዘራችሁ ኢትዮጵያዊነት ነው። የኢትዮጵያን ባንዲራ መጠበቅ ነው። የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቀድሞ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። whoever you are የኢትዮጵያ ከፍታ ብቻ ነው አሸናፊ የሚያደርገን። ከዛ የወረደው ሐሳብ ብዙ ስለማይጠቅም ጣጣችን ስላላለቀ እባካችሁን አሁንም አንድ ሆነን ኢትዮጵያ ይሆንን አብረን ብንቆም ነው የሚሻለው። ልክ እንዳለቀ ነገር ሆነን ክፍፍሉ አይጠቅምም። የመጨረሻው ሐሳቤ የኢትዮጵያ ዲያስፖራ እና ከተሜዎች ፌስቡክ የሚጠቀሙት ከእንግሊዝ እግር ኳስ ደጋፊዎች ያነሱ ናቸው። የእንግሊዝ እግር ኳስ ደጋፊዎች ማንቸስተር ቢሸነፍ ማሊያውን አውልቆ ከእንግዲህ በኋላ አለብስም አይልም፣ ለክለቡም ያዋጣውን ነገር አያቋርጥም። ሲሸነፍም የማንቸስተር ደጋፊ ነው፣ ሲያሸንፍም የማንቸስተር ደጋፊ ነው። እናንተ ኢትዮጵያን አፈርሳለሁ ያለ ኃይል አታፈርስም ብላችሁ ጮኋችሁ፣ በገንዘባችሁ በጊዜያችሁ መንግስታችሁንም አለን ብላችሁ ካሸነፋችሁ በኋላ እስረኛ ተፈታ ብላችሁ ማሊያ አውልቃችሁ የምትጥሉ ከሆነ ይሄ የኢትዮጵያዊነት ልክ አይደለም። ብንሸነፍ ኖሮ ምን ሊያጋጥመን ነበር ብዬ አሰብኩ። ለካ አናቀውም ነበርም ትሉ ነበር ማለት ነው። ለማንኛውም አሸንፈናል፣ እናሸንፋለን፣ የፈረሰውን እንገነባለን። ኢትዮጵያ ቅንጣት ነገር እንዳትጠራጠሩ፣ ልጆቻችን እችኛዋን ኢትዮጵያ አይረከቡም። ልጆቻችን እናንተ በወጣችሁበት መንገድ ለስደት አይሄዱም። ነጻነቷን ጠብቃ አንድነቷን ጠብቃ የበለጸገች ኢትዮጵያን ለመፍጠር ከምንም በላይ ከኛ የሚጠበቀው አንድ መሆን ብቻ ነው። አንድ ስንሆን ዓለም ቢደመር እንኳን ኢትዮጵያን አይችላትም።
ስለዚህ ከስሜት ከብስጭት ከዘር ከመንደር ከሰፈር ወተን በኢትዮጵያዊነት ልክ ሆነን ኢትዮጵያን ከፍ እንዳረጋችሁት ይበልጥ ከፍ እንድናረጋት አደራ ልላችሁ ወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጆቿ ደምና አጥንት ነጻነቷን ተጠብቃ በልጆቿ ላብና ጉልበት ብልጽግናዋን አረጋግጣ ለዘላለም ትኑር።